ሰላም ሰላም። ዘረኝነት ክፉ በሽታ ነው። በርዕሱ ላይ እንዳያችሁት ዘረኞች ይናገራሉ እንጂ ሰውን አያዳምጡም። ዘረኞች ለሰው ፈጽሞ ክብር የላቸው። የሃይማኖት አባት ይሁን ሽማግሌ ይሁን አረቢት ይሁን ፍጹም ክብርን አይሰጡም። እየዘነጠሉ እያዋረዱ ይናገራሉ። ለእግዚአብሔር ፈሪሃ እግዚአብሔር ውስጣቸው ስለሌለ እጅግ በጣም ደፋሮች ናቸው፣ ጨካኞች ናቸው። ዘረኝነት እንግዲህ በአንድ የሚመጣ አይደለም። ልክ እንደ ካንሰር በሽታ እንደ ሌላውን በሽታ ቀስ በቀስ ውስጥን ገብቶ ሁለመና የሚቆጣጠር እጅግ በጣም አደገኛ የሆነ በመንፈስ እንድትሞት በመንፈሳዊ ሕይወት ሙት እንድትሆን የሚያደርግ ነው። እንግዲህ ዘረኞች ጥበብን አያውቋትም፣ በጥበብ አይናገሩም። ዘረኞች ትህትናንም ጽድቅንም አይጓዙም፣ ጽድቅንም አያውቋትም፣ እውነትንም አያውቁም። ዘረኞች እኔ ብቻ ልኖር ሌላው ይጥፋ የሚሉ ናቸው። እኔና የኔ ዘር፣ የኔ ቤተሰብ፣ የኔ ጎሳ ከሁሉ የበለጠ አንደኛ ነው የሚል ሀሳብ አላቸው። ዘረኞች ሌላው ጠፍቶ እነሱ ብቻ ሊኖሩ ይፈልጋሉ፣ ወይም እነሱ ብቻ መሪዎች እንዲሆኑ በሃይማኖትም በፖለቲካም በማንኛውም እነሱ መሪ ሆነው ብቻ እንዲቀጥሉ ይፈልጋሉ። ዘረኞች እንግዲህ ማስተዋል የራቃቸው ናቸው። የክፉ መንፈስ ማደሪያ ናቸው። ስለዚህ ዘረኞች በቁማቸው የመቱ በመንፈስ የሞቱ ናቸው ማለት ነው። ስለዚህ ነገር ግን በቁሙ በመንፈስ የሞተ ዘረኛ ሰው በንስሐ መመለስና መታከም ይችላል። ትዕቢትን በትህትና፣ ጥላቻን በፍቅር፣ አድመኝነትን በአቃፊነት፣ ደግሞ ክፋት፣ ጥላቻ፣ ተንኮል፣ ሸር ሁሉ በበጎነት መታከምና ማከም ራስን ያስፈልጋል። ያለበለዚያ ዘረኝነት እጅግ ክፉ በሽታ በመሆኑ መጨረሻ ሲኦል የሚጥልህ ወደ ጥልቁ የሚያወርድ ስለሆነ እጅግ ክፉ ነው ማለት ነው። የሚያሳዝነው ግን ዘረኞች ብቻቸው ዘረኛ አይሆኑም፣ እንደዚሁ ልጆች ያፈራሉ ማለት ነው። ቤተሰቦቻቸው ዘረኛ ሊያደርጉ ይችላሉ። አካባቢያቸውን ሊበክላሉ። በተለይ ታዋቂ ሰዎች በሚዲያ በመጠቀም ብዙ ዘረኞችን ያፈራሉ ማለት ነው። ብዙ ዘረኞች በበዙ ጊዜ ደግሞ አገርም ሰላም ታጣለች፣ ንጹሐን ይገፋሉ። ብዙ መከራና ችግር በንጹሐን ሰዎች ላይ ይደርሳል። ስለዚህ ዘረኞች ደግሞ ስልጣን በያዙ ጊዜ ወይም ሀብታም በሆኑ ጊዜ ወይም ሌላውን የመጨቆን ሁኔታ በሚሆንበት ጊዜ እጅግ ብዙ ሰዎች ያጎሳቁላሉ፣ ብዙ ሰዎች ይጎዳሉ ማለት ነው። ስለዚህ ዘረኝነት ግን እጅግ ክፉ በሽታ በመሆኑ መታከም ያስፈልጋል። ዘረኞች ራሳችሁ አስባችሁ። ዘረኝነት እንግዲህ ግልጽ ነው። ሌላው ትጠላለ፣ ሌላውን ብሔር ትጠላለ፣ ሌላውን ዘር የምትለው ታንቋሽሻለ። አንተ ብቻ ንጹህ እንደሆንክ፣ አንተ ብቻ ትክክል እንደሆንክ የምታስብ ከሆነ የክፉ መንፈስ ማደሪያ ስለሆንክ ቶሎ ብለህ ንስሐ መግባት ያስፈልግሃል። ፍቅር የሆነው እግዚአብሔርንም ማመንና ወደ ፍቅር ወደ ሆነው እግዚአብሔር መቅረብ ያስፈልጋል። ሰው ሁሉ መውደድ ይገባሃል። ደግሞ በአንተ ላይ ሊደረግ በማትፈልገው በሰው ላይ አታድርግ የሚለውን መርህ ማድረግ አለብህ ማለት ነው። አንተ የምትሻውን ለአንተ ሊደረግልህ የምትፈልገው ነገር ሁሉ በሰው ላይ ማድረግ አለብህ የሚለውን መርህ መያዝ አለብህ ማለት ነው። ስለዚህ ዘረኝነትን አውጥተን ሰላማውያን መሆን ያስፈልገናል። ዘረኞች እንግዲህ እንዳልኩት ቅድም ብዙ ሰዎችን ያፈራሉ። ብዙ ዘረኞች በበዙ ጊዜ አንድ ሀገር ሰላም ያጣል፣ ብዙ ሰዎች ይጎዳሉ፣ ንጹሐንም እንዲገደሉ እንዲሞቱ ይሆናል። ምክንያቱም ዘረኞች በጣም በሽታው ከፍ ሲል ወደ መግደል፣ ሰውን ወደ ሌላ ማጥፋት ስለሆነ ሀሳባቸው የሚሄዱት ማለት ነው። ስለዚህ ዘረኝነት ክፉ በሽታ ለማለት ነው። ይህ ዘረኝነት ደግሞ ከሀገራችን ከኛ ከህብረተሰባችን ይንቀልልንና እንደ ጥንቱ በሰላማዊ ህይወት እንድንኖር ያድርገን ፈጣሪ። ሰላም ለሁላችሁ ይሁን።